ሰርበኞች ግንቦት ሰባት በሳምንቱ መጨረሻ በርካታ ጥቃቶችን መፈጸሙን ማስታወቁ በቲሊሊ የፖሊስ አባላት እርምጃ እየተወሰደባቸው መሆኑ መረታችን አንሰጥም ያሉ የደቡብ ኦሞዞን አርብቶ አደሮች በጅምላ መታሰራቸው የሚሉት የዕለቱ አበይቴ ዜናው ርሳን ይሆናሉ ጥልም ተመልካቾቻችን አድማዎቻችን ይህ የዜና ስርጭት ክፍለ ጊዜያችን ነው ከእለቱ ዜና ጋር አፎወርቅ አግደው ነኝ አርበኞች ግንቦት ሰባት በሳምንቱ መጨረሻ በርካታ ጥቃቶችን መፈጸሙን አስታወቀ ድርጅቱ ለኢሳት በላኮ መረጃ በሰማን ጎንደርና በአዲስ አበባ የተለያዩ ጥቃቶችን ፈጽሟል። በሰሜን ጎንደር አንድ የሱዳን ተሳቢ የፈሳሽ መጫኛ መኪና ከሱዳን ተነስቶ በመተማ መንገድ በማለፍ ጣራ ገዳም ተራራን ጨርሶ አዲስ ዘመን ከተማ ለመግባት ሁለት ኪሎ ሜትሮች ሲቀረው የንቅናቄው ታጋዎች በወሰዱት ጥቃት የመኪናው ሾፌር መኪናው እንደተመታ መኪናውን ለየብቻ መወደቃቸውን በፎቶግራፍ አስደግፎ የላከው መረጃ ያመለክታል የመኪናው አሽከርካሪ ባህር ዳር ለህክምና ቢወሰድም ህይወቱ አልፏል መኪናው ነዳጅ አለመጫኑም ታውቋል በተመሳሳይ ዜና ንቅናቄው ሰነ አራት ቀን 209 ዓ ምት ከቀኑ አምስት ሰዓት ሲሆን በጭልጋ ወረዳ ሹተራ ቀበለ ወደሚገኘው የኮማንድ ፖስት ጽፈት ቤሰርጎ በመግባት የአካባቢውን ህብረተሰብ አፍነው በማምጣት የሚያሰቃዩበት እስር ቤትና አንድ ጽፈት ቤት የሚገለገሉበት ክፍል ሙሉ በሙሉ ማውደማቸውን ድርጅቱ ገልጿል በጥበቃ ላይ የነበሩ ፖሊሶችም ራሳቸውን ለማዳን መሸሻቸውን ታጋዎችም በሰላም ወደ ቤታቸው መመለሳቸውን ድርጅቱ አስታውቋል በሌላ በኩል ባለፈው ቅዳሜ ሰኔ 3 ቀን 209 ዓ ም አንድ አርበኞች ግንቦት ሰባት የአዲስ አበባ ህዋስ አዲስ አባ ቅርቆስ ክፍለ ከተማ ወረዳ 7 ከቀድሞ ናዝሬት አውቶብስ ተራ አጠገብ የሚገኘውን የህዋትን የድብቅ ማሰቃያ ቦታና መሳሪያ ማከማቻ ማውደሙን ድርጅቱ ገልጿል ቦታው ቀደም ባሉ አመታት የጉምሩክ መጋዘን ሆኖ ያገለግል እንደነበረ ገለጸው ድርጅቱ ከቅርብ አመታት ወዲህ ግን ቦታው ለፌደራል ፖሊስ የመሳሪያ ግምጃ ቤትነትና በስውር ማሰቃይነት እያገለገለ ነበር ብሏል በርካታ ወገኖቻችን አይኖቻቸው እየታሰሩ ወደዚህ ቦታ እየተወሰዱ ስቃይ ወይም ቶርቸት እንደሚደርስባቸው በመደረጉ ለዘላቂ አካልና ንቦላ ጉዳት ተዳርገዋል ያለው ንቅናቄው በዚህ ግቢ ውስጥ በርካታ ወንድና ሴት እስረኞች እጅግ አሰቃቂና እሰባዊ በደል ተፈጽሙባቸዋል በዚህ ግቢ ውስጥ በደረሰባቸው ስቃይ ምክንያት ዘር ማፍራት እንዳይችሉ የተደረጎን ወገኖቻችን በርካቶች ናቸው ህይወታቸው ያለፈው ዜጎች ቁጥርም በርካታ ነው በዚህ ጥረት ጸረ ኢትዮጵያ ተቋም ላይ የአርበኞች ግንቦት ሰባት የአዲስ አበባ ህዋስ እርምጃ ወስዷል ብሏል በተወሰደው ጥንቃቄ የተሞላበትና የተጠና እርምጃ ሳቢያ በግቢ ውስጥ የነበሩ መጋዘኖች ከነ በእሳት እንደጋዩ መደረጉን የሚገልጹ ድርጅቱ የአዲስ አበባ ነዋሪ የተወሰደውን እርምጃ በአይኖቹ እንዳይና ና በህዋት አንባገነን አገዛዝ የሚደርስበትን ስቃይ ቁጭት እንዲወጣ እድል የፈጠረ እርምጃ ነበር ብሏል በተወሰደ እርምጃ የፌደራል ፖሊስ አባላት የቡህ እርዳታ ማድረጋቸውንም ገልጿል ለወደፊት ተመሳሳይ እርምጃዎች ሊወሰዱ እንደምችሉ የአረበኞች ግንቦት ሰባት የአገር ውስጥ ህዋስ አመራር ገልጾ እያንዳንዱ አገሩና ነጻነቱን የሚወድ ዜጋ ሁሉ በየተሰማራበት መስክ ስርዓቱን የሚያዳክሙ የህዝባዊ ምብተኝነትና የህዝባዊ አሻጥር እርምጃዎችን ተግባራዊ እንዲያደርግ አሳስቧል በጥቃቱ ዙሪያ ከገዥው ፓርቲ በኩል የተሰጠ መልስ የለም በትሊሊ የፖሊስ አባላት እርምጃ እየተወሰደባቸው ነው የእሳት ምንጮች እንደገለጹት በአውይዞም ትሊሊ ከተማ የፖሊስ አዛዥ የሆነው ኮማንደራ ወቀን ጨምሮ አንድ የፖሊስ ኮሚሽን ና ሌላ አንድ የወረዳ የካቢኔ አባል ታስረዋል አንዳንድ ፖሊሶች የታሰሩት ባለፈው አርብ ከሰዓት በኋላ ስብሰባ ጨርሶ ከወጡ በኋላ በቤታቸው ውስጥ ሲሆን ኮማንደር አወቀ ደግሞ ስራ ቦታው ላይ መያዙን ታውቋል የፖሊስ አባላት መስራት ያለባቸው ለአማራው ህዝብ እንጂ ለሌላ ለማንም መሆን የለበትም በማለቱና በፖሊስ መምሪያ ውስጥ ያሉ አባላት ላይ ብሔረተኝነት እንዲስፋፋ አድርጓል ተብሎ ነው ከዚህ ቀደም በከተማው ተነስቶ በነበረው ህዝባዊ ለውጥ እንቅስቃሴ ወቅት ኮማንደሩ በትግራይ ተወላጆች ላይ እርምጃ እንዲወሰድባቸው አስደርጓል የሚል ውንጀላም ቀርቦበታል ይሁን እንጂ በህወት ኮማንድ ፖስት የሚባለው ወታደራዊ ገዢው ቡድን የፖሊሶችን ስራ ተክቶ እየወሰደ ያለው እርምጃ በክልሉ ፖሊሶች ዘንድ ተቀባይነትን አላገኘም የክልሉ ፖሊሶች ከጨዋታ ውጭ ያደረጋቸውን ኮማንድ ፖስት አሰራር በተደጋጋሚ ሲቃወሙ ከርመዋል በክልሉ ጸጥታ ዘርፍ ውስጥ የሚሰሩ ከፍተኛ የመረጃ ሰራተኞች ላይ እርምጃ ለመውሰድ መታቀዱን ለይሳት የደረሰው ምንጭ ያመለክታል ከክልሉ ዜና ሳንወጣ በሰሜን ደቡብ ጎንደር የሚገኙ የአካባቢ ወጣቶችን ያስተባብራሉ የተባሉ ወጣቶች በህዋት የደህንነት ኃይሎች እየታፈኑና እየተገደሉ መሆኑን የሚደርሱን መረጃዎች ያመለክታሉ በደብረ ከተማ ሰኔ 3 ቀን 2009 ዓ ምት ከምሽቱ 3 ሰዓት መኩረ ኃይልና ደነቆ ደጀና የተባሉ ወጣቶች የተገደሉ ሲሆን ወጣቶቹ በሰው እንደተገደሉ ተደርጎ መቅረቡን የአካባቢው ምንጮች ገልጿል በጎንደር ከተማ ደግሞ ወጣቶች የጦር መሰረት አስታጥቃላችሁ የተባሉ ሶስት ሰዎች ታፍኖ መወሰዳቸውን ከስፍራው የደረሰን መረጃ ያመለክታል በሌላ በኩል ደግሞ በሰሜን ወሎ ዞን የካቢና አባላት ላይ ጠንካራ ነው የተባለ ግምገማ ተካሂዷል ግምገማውን ተከትሎ አቶ አህመድ የከተማ አገልግሎት ኃላፊ አቶ በረደ ተሰማ የትምህርት መምሪያ ኃላፊ አቶ ፀሐየ መንገሻ የወልዲያ ከንትባይ የነበረ አሁን ትምህርት መምሪያ የተመደበ አቶ አራጌ የዞኑ ሲቪል ሰርቪስ መምሪያ ኃላፊ ከስራ ታግደዋል ባለሥልጣኖቹ የታገዱት ምክንያት ደሞዛቸው ከሚፈቅደው በላይ የቤት ግዢ የፈጸሙ እንዲሁም በተለያዩ ሰዎች ስም የከተማ ቦታዎችን ይዘዋል በሚል ነው አቶ ፀሐየ መንገሻ ከአስር በላይ ቦታ በዘመዳዝማዝ መስዋዳቸው ይታወቃል መረታችንን አንሰጥም ያሉ የደቡብ ኦሞዞን አርብቶ አደሮች በጅምላ እየታሰሩ ነው በደቡብ ኦሞዞን ካለ ምንም ምትክ ቦታና ካሳ የመኖሪያ ቤታቸውንና የግጦሽ ማሳቸውን በልማት ስም መነጠቃቸውን የተቃወሙት አርብቶ አደሮች በገፍ ወደ እስር ቤቶች እየተጋዙ መሆኑን ምንጮቻችን አስታውቀዋል በኩራ ስኳር ፋብሪካ አካባቢ ነዋሪ የሆኑ የሐመር ጸሚያ ዳሰነች ናያቶም ሙርሲ እርቦር ማና ብሔረሰብ አባላት የግፍ ስራቱ ተጠቂዎች ሆኗል በዞኑ በሚገኙ የወረዳ እስር ቤቶችና በደቡብ ኦሞዞን ማረሚያ ቤቶች ውስጥ ከህግ አግባብ ውጭ ታስረው ሰቆቃ እየተፈጸመባቸው ይገኛሉ በተለያዩ እስር ቤቶች ውስጥ ከመኖሪያ ቤታቸው ርቀ የታሰሩ ዜጎች ከቤተሰቦቻቸው ጋር መገናኘት እንዳይችሉም ተደርጓል ለዘመናት ከኖርንበት አካባቢ በኃይል አንለቅም በማለታቸው የአካባቢውን ጸጥታ ለማደፍረስ የሞከራቸው ጸረ ሰላም ኃይሎች የሚል ክሶች ቀርቦባቸዋል በቀጠና ያለው ውጥረትም አሁንም ተባብሶ የቀጠለ ሲሆን የክልሉ ፖሊስ ልዩ ጦር ፌደራል ፖሊስና የመከላከያ ሰራዊት በአካባቢው በብዛት ተሰማርቷል። ህብረተሰቡን በአላሳመነ መልኩ የስኳር ፋብሪካው በስፍራው እንዲሰራ መደረጉ ከልማት ይልቅ የግጭት መንስኤ በመሆን ለዜጎች ሞትና መፈናቀል ምክንያት እየሆነ ነው ሮያል ስፖንጅ ፋብሪካ ለሶስተኛ ጊዜ ተቃጠለ በኮልፌ ክፍለ ከተማ ወረዳ 3 በተለምዶ ካራቆረብ የሚባለው አካባቢ ዘይት ቤት በመባል በሚጠራው ግቢ የሚገኘው ሮያል ስፖንጅ ፋብሪካ ከጥቅምት 5 ቀን 209 ዓ.ም ምረት ጀምሮ እስከ ሰኔ 3 ቀን 2009 ዓ.ም ድረስ ባሉት ዘጠኝ ወራት ለሶስተኛ ጊዜ መቃጠሉን የአይን ማኞች ገልጸዋል ባለፈው ቅዳሜ ከቀኑ 8 ሰዓት ተኩል ባልታወቀ ምክንያት የተነሳው እሳት የፋብሪካውን የምርት መጋዘን ሙሉ በሙሉ አጋይቶ ከፋብሪካው ድንበርተኛ የሆነ ወጭ ጭምር አውድሞ በራሱ ጊዜ እየጠፋ ባለበት ሰዓት የእሳት አደጋ መኪና ዘጠኝ ሰዓት ተኩል አካባቢ ደርሷል ባለፈው በተነሳው ቃጠሎ ከምርት መጋዘኑ በተጨማሪ የፋብሪካው ጄኔሬተርና እና በድንበር የሚገኙ ወጭ በት ከመውደማቸውም ሌላ እሳቱ እንደከዚህ በፊቱ የ ጥቅምት አምስት ቃጠሎ በንብረት ላይ የከፋ ውድመት ያለማስከተሉን ገልጾ በአካባቢው ህዝብ ላይ ከፍተኛ የመሸበር ስሜት እንደፈጠረ ጨምረው ገልጸዋል በቃጠሎ ቦታ በአጭር ጊዜ ቁጥሩ በብዙ መቶዎች የሚቆጠር ህዝብ መገኘቱም ጠቅሟል በስፍራው የነበረ ተባባሪ ሪፖርተራችን እንደገለጸው በቃጠሎ ሰዓት የአካባቢው ነዋሪዎች ህጻናት ሴቶችና አረጋዊን የሥነ ልቦና ችግር ውስጥ በመውደቃቸው ኢሳት ሲባል ቤታቸውን ለቀው በመሻሻ አቅራቢያ ወደሚገኘው ኮንዶሚኒየም ና ገብርኤል ቤተ ክርስቲያን ድረስ መሄዳቸውን መመልከቱን እንዲሁም ነዋሪዎች ፋብሪካዊ የራሱ የእሳት መከላከያ እንደት አይኖረውም ካለው ማምረቻውም ምንም ባልተነካበት እንደት በቀን የተነሳውን እሳት መከላከል ማጥፋት አልቻለም እስከ መቼ በዚህ ሁኔታ ውስጥ እየተሰቃየን እንኖራለን መንግስት ስለ እኛ ደህንነት ማሰብና እንዳቸ መፍትሄ እርምጃ መውሰድ አልቻለም አንድ ባል ከኛ ይበልጣልን በማለት ጥያቄዎችን ሲያነሱ ቆይቷል ብለዋል ጥቅምት አምስት ቀን 209 ዓ ም ተከስቶ በነበረው ቃጠሎ ከፋብሪካው ግቢ ውጭ ያሉ በርካታ መኖሪያ ቤቶች ጉዳት ደርሶባቸው እንደነበር ያስታወሱ ነዋሪዎች ፋብሪካው ለነዋሪው ሰቆቃ ከማትረፍ ውጭ ነዋሪው አንዳችም ከፋብሪካው ያገኘ ጥቅም እንደሌለ ነዋሪዎች ይናገራሉ ቃጠሎውን ሰምተው በቦታ የደረሱትና ህዝቡም የሚናገረውን ብሶት ያዳምጡት የፋብሪካው ባለቤት ናቸው የተባሉ ግለሰብ በብስጭትና በሀዘን ስሜት በእንዲህ አይነት ሁኔታ በየጊዜው ንብረትና ሀብትን እያጋየን እያወደምን ልንቀጥል አንችልም በቅርብ ጊዜ ለቀን እንሄድላቸዋለን ሲሉ ተደምጠዋል የቀድሞ የሊቢያው መሪ የኮሎኔል ማመድ ጋዳፊ ልጅ ሳይፍ አልእስላም ከእስር ተለቀቀ ለዝርዝሩ ደረጃ አብቶል የኮሎኔል ጋዳፊ ሁለተኛ ልጅ የሆነውና አባቱን በመተካት ሊቢያን ይመራል ተብሎ ይጠበቅ የነበረው ሳይፍ አልኢስላም ካለፉት ስድስት ዓመታት የስር ቆይታ በኋላ በምህረት ህግ ተለቋል አባቱ ጋዳፊ ከሌሎች ልጆቻቸው በተለየ መልኩ ዙፋናቸውን እንዲረከብ የመረጡት ሳይፍ እንደ አውሮፓውያኑ አቆጣጠር በ2011 ጋዳፊ በመጽበብ ወገዳቸውን ተከትሎ በዚንታን እስር ቤት በአማጺያኑ ታስሮ ነው እየቆየው በአቡበከር አልሳዲቅ የሚመራው ባታሊዮን አርብ ለቲፋ እንዳደረገው ሳይፍ በምሕረት ተፈቷል ይሁንና ለሕዝብ እንዲታይ አልተደረገም ጠበቃው ካሊድ አልዛይድ በበኩላቸው ደንበኛቸው መፈታቱን አረጋግጠዋል የሳይፍ አልኢስላም መፈታት በሊቢያ ዳግም አለመረጋጋት እንዳይቀሰቅስም ተዘግቷል ለዚህም ነው ጠበቃው ለሳሊፍ አልስላም ደህንነት በማለት ደንበኛቸው ወደ የትኛው ከተማ እንደተንቀሳቀሰ ከመናገር የተቆጠቡት ይሁንና ምንጮች ሳሊፍ አልስላም ከስር መፈታቱን ተከትሎ በምስራቃዊ ሊቢያ ወደምትገኘው ቶብሩክ አካባቢ መጓዙን ነው ለቢቢሲ የተናገሩት። የአቡበከር አልሳዲቅ ባታሊዮን በምስራቃዊ ሊቢያ ህግ መሰረት በይቅርታ እንዲለቀቅ ያደረገው ሳይፍ አልኢስላም በመንግስታቱ ድርጅት በሚደገፈው በምዕራባዊ ሊቢያ መንግስት ስር ባለው በትሪፖሊ ፍርድ ቤት በሌለበት የሞት ቅጣት እንደተላለፈበት ይታወቃል ከዚህም ባሻገር ሳይፍ አባቱን ያስወገደውን አመጽ ለማክሸፍ ባስወሰደው እርምጃ ፈጽሞታል በተባለ በሰብአዊነት ላይ በተፈጸመ ወንጀል ዘሄግ በሚገኘው ዓለም አቀፉ የወንጀለኞች ፍርድ ቤት ተፈላጊ ነው ሳይፍን በማሰር ተሳስፎ ያደረጉት የዚንታን ወታደራዊ ካውንስልና የዚንታን ማዘጋጃ ቤትም በአቡበከር አልሳዲቅ ባታሊዮን የተላለፈውን የጋዳፊ ልጅ የመፈታት ውሳኔ ተቃውመዋል በተለይ ወታደራዊ ካውንስሉ ባወጣው መግለጫ ሳይፍን መፍታት ደማቸውን ባፈሰሱ ወገኖቻችንና ጓዶቻችን ላይ ክህደት መፈጸም ነው በማለት ነው ተቃውሞውን እየገለጸው በአወዛጋቢ ሁኔታ በ208 ከለንደን የኢኮኖሚክስ ትምህርት ቤት በኢኮኖሚክስ ፔች ዲ ማግኘቱ የሚነገርለት የ44 ዓመቱ ሳሊፍ አልኢስላም የአባቱን ከስልጣን መወገድ ተከትሎ ወደ ኒጀር ሊያመልጥ ሲል ነበር እየተያዘ ሳሊፍ አባቱ ከምዕራባውያን ጋር መልካም ግንኙነት እንዲመሰርቱ ቁልፍ ሚላ በመጫወቱ ሳቢያ በታላላቅ ሀገራት መሪቱ ዘንድ ሳይቀር እንደ ዘመናዊና ዲሞክራሲ ለውጣይ እየታየ ቢሞካሽም በራሳቸው በምዕራባውያኑ ድጋፍ በሊቢያ የተቀሰቀሰው ዓመፅ እየቀረበለት ያለውን ውዳሴ አስገፍፎ ወንጀለኛ አስደርጎታል አብዮቱ የኮሎኔል ጋዳፊን የአራት አስርት ዓመታት አገዛዝ ቢገነድስም ያስገኘው ትርፍ ግን ሰላማዊያን ሊቢያን የአሸባሪዎች መፈልፈያና የደመሬት ማድረግ ብቻ ነው ተሰናባቹ የአሜሪካ ፕሬዝዳንት ባራክ ኦባማ እርሳቸው በሥልጣናቸው ሳሉ ተፈጽመዋል ስለሚባሉ አባይ ተስተቶች መካከል አንዱ የሊቢያ ጉዳይ እንደሆነ መጥቀሳቸው አይዘነጋም ሊቢያ ስተት ነበር ነው ያሉት ባጭሩ ባራክ ለኢትዮጵያ ሳተላይት ቴሌቪዥን ራዲዮ ለተጠናቀረው ዘገባ ደረጀ ሀብት ወልድ ነኝ ተመልካቾቻችንን አድማጮቻችን የዕለቱ ዜናችን ይህን ይመስል ነበር ከቀሪው የእሳት ዝግጅት ጋር መልካም ቆይታ